ሰላም የቻናላችን ተከታታዮች እንደምን አላችሁ? ዛሬ የ11ኛ ክፍል ባዮሎጂ ዩኒት 4 ሴል ባዮሎጂ በሚለው ሴክሽን ውስጥ 4.3 parts of the cell and their function የሚለውን ሴክሽን ይዘንላችሁ ቀርበናል። By the end of this section you should be able to ይህንን ሴክሽን አይተን ስንጨርስ ልታውቋቸው የሚገባ ነጥቦች አንደኛ discuss the importance of cell membrane ሌላው describe the composition and the arrangement of lipids and protein in the membrane compare the Davison, Danelli and the fluid mosaic models construct and show the arrangement of the phospholipids and proteins in the fluid mosaic model explain the role of glycoproteins and other components in the cell membrane, name the different parts of the cell and explain their function, state and explain the mechanism of substance transport across cell membrane, conduct an experiment to show movement of solvent through a semi-permeable membrane, demonstrate osmosis at semi-permeable membrane, explain that the size of cell changes by osmosis because of the inflow and outflow of water. Appreciate the osmosis is responsible for everyday life. ስለዚህ ይህንን ሴክሽን አይተን ስንጨርስ አሁን የጠቀስኳቸው ፖይንቶች አይደንቲፋይ ታደርጋላችሁ። ወደ መጀመሪያው ሴክሽን እንሂድ። What is the importance of cell membrane? የሴል ሜምብሬን importance ምንድነው የሚለው ነው። The membrane that surrounds and encloses a cell is sometimes called the cell surface membrane. ሴሎችን surround ወይም enclose የሚያደርገው membrane ምን ብለን እንጠራዋለን? sometimes cell surface membrane እንለዋለን። ይህ ሴል ሰርፌስ ሜምብሬን ሴልን ሰራውንድ እና ኢንክሎዝ የሚያደርግ ነው። ሴል ሰርፌስ ሜምብሬን እንለዋለን አንዳንድ ጊዜ፣ ነገር ግን ሴል ሜምብሬን በመባል ይጠራል። But most biologists now refer to it as the plasma membrane. አብዛኞቹ ባዮሎጂስቶች ግን ፕላዝማ ሜምብሬን እያሉ ነው የሚጠሩት። እዚህ ጋር እንድታውቁት የሚፈለገው ነጥብ ሶስቱንም ስሞች እየተቀያየረ መጠቀም ትችላላችሁ። The membrane that surrounds the cells or the membrane that surrounds and encloses a cell is called cell membrane ልትሉ ትችላላችሁ። cell surface membrane ልትሉ ትችላላችሁ። plasma membrane ልትሉ ትችላላችሁ። ነገር ግን አብዛኞቹ ባዮሎጂስቶች የሚጠሩት plasma membrane ነው። አንዳንድ ጊዜም ደግሞ ሴል ሰርፌስ ሜምብሬን ተብሎ እንደሚጠራ እንድትገነዘቡ ፈልጋለሁ። Although this membrane has little mechanical strength to support the cell, it plays a crucial role in ይህ ሴል ሜምብሬን ወይም ሴል ሰርፌስ ሜምብሬን or plasma membrane የምንባለው the outer most of the cell የሴል ሜካኒካል ስትሬንግዝን ሰፖርት ከማድረግ ከሚሰጠው ጥቅም በተጨማሪ ማለት የሴልን ሜካኒካል ስትሬንግዝ ሰፖርት ለማድረግ ሊትል ሜካኒካል ስትሬንግዝ ቱ ሰፖርት ዘ ሴል ለማድረግ የራሱ ሆኖ አስተዋጽኦ ቢኖርም ቀጣይ የተዘረዘሩትን ጥቅም በመስጠት ግን ክሩሻል የሆነ ሮል አለው። በጣም አስፈላጊና ወሳኝ የሆኑ ጥቅሞችን ይሰጣል። ይህ ሴል ሜምብሬን little mechanical strength to support the cell ነው። little mechanical strength ነው ያለው ሴሎችን ሰፖርት ለማድረግ፣ ነገር ግን ፈንክሽናሊቲ ግን ብዙ የሚሰጣቸው ተጨማሪ ጥቅሞች ከሜካኒካል ስትሬንግዝ በተጨማሪ በጣም ክሩሻል የሆኑ the most important necessary የሆኑ ጥቅሞችን ይሰጣል። ከነዚህ መካከል የተወሰኑትን ነው። ለማስተዋወስ ያክል ጥቅሞቹን ከማየታችን በፊት ሴል ሜምብሬን ይህ ሴል ሜምብሬን ሴልን ሰራውንድ እና ኢንክሎዝ የሚያደርግ ነው። በጣም
ተጨማሪ ፍሌክሲብል የሆነ አውተር ሌየር ነው። ፍሌክሲብል የሆነ አውተር ሌየር ነው። የራሱ የሆነ ቲክነስ አለው። ቲክነሱ 7.5 ናኖሜትር ነው ቲክነሱ። ይህ ሴል ሜምብሬን ኮምፖዝድ የሆነው ሊፒድ ባይሌየር እና አሶሲኤትድ ፕሮቲኖች ኮምፖዝድ ያደረገ ነው። ኮምፖዝድ ኦፍ ሊፒድ ባይሌየር ኤንድ አሶሲኤትድ ፕሮቲኖች አሉ። ይህ ስትራክቸራል ኮምፖዚሽኑን ነው እየነገርኳቸው ያላችሁት። ይህ ሴል ሜምብሬን አሁንም በድጋሜ ለሴሎች ሜካኒካል ስትሬንግስ ትንሽ አስተዋጽኦ ያበረክታል። ሊትል ሜካኒካል ስትሬንግስ ቱ ሰፖርት ኤ ሴል አስተዋጽኦ አለው። ነገር ግን ፈንክሽናሊቲ ግን ክሩሻል የሆነ ሮል አለው። እነዚህ ፈንክሽናሊቲ ሮልስ ምንድን ናቸው? ወይም ፕሌይ የሚያደርገው ክሩሻል ሮልስን ምንድን ናቸው የሚለው ነው። የመጀመሪያው controlling what enters and leave the cell. The plasma membrane moves substances in and out of cell by ይህ ሴል ሜምብሬን ወይም ሴል ሰርፌስ ሜምብሬን ወይም ፕላዝማ ሜምብሬን የሚባለው outer most of the cell ሆኖ ሴልን ሰራውንድ እና ኢንክሎዝ ያደርጋል። ከሚሰጣቸው ወሳኝ የሆኑ ጥቅሞች መካከል ወደ ሴል ውስጥ የሚገባውንና ከሴል ውስጥ የሚወጣውን ሳብስታንሶችን ይቆጣጠርልናል። The plasma membrane moves substances in and out of the cell. ወደ ሴል ውስጥ የሚገቡ ሳብስታንሶች ከሴልም ውስጥ ሳብስታንሶች እንዲወጡ የሚያስችለው ይህ ሴል ሰርፌስ ሜምብሬን ወይ ፕላዝማ ሜምብሬን ወይ ሴል ሜምብሬን የምንለው ነው። እንዴት ነው ሰብስታንሶች ወደ ሴል ውስጥ የሚገቡት? እንዴት ነው ሰብስታንስስ ከሴል ውስጥ የሚወጡት የሚለውን ስናይ አንደኛ በሲምፕል ዲፊውዥን ነው። ሁለተኛ በፋሲሌትድ ዲፊውዥን፣ ሶስተኛ በኦስሞሲስ፣ አራተኛ በአክቲቭ ትራንስፖርት፣ አምስተኛ በኢንዶሳይቶሲስ፣ ስድስተኛ በኤግዞሳይቶሲስ ነው። ሲምፕል ዲፊውዥን ሲባል ምን ማለት ነው? ሲምፕል ዲፊውዥን ማለት the movement of particles from high concentration to a low concentration simple diffusion ይባላል። ሲምፕል ዲፊውዥን ማለት የፓርቲክሎች ሞመንት ነው። ሞመንቱ ግን ከየት ወዴት ነው? ከሃይ ኮንሰንትሬሽን ወደ ሎር ኮንሰንትሬሽኖች ፓርቲክሎች ሙቭ ያደርጋሉ። ይህንን ሲምፕል ዲፊውዥን እንለዋለን ማለት ነው። ሌላው ፋሲሌትድ ዲፊውዥን የሚባለው ነው። ፋሲሌትድ ዲፊውዥን ይህም the movement of particles or substances ነው from high concentration to low concentration ነው። ነገር ግን from high concentration to low concentration ፓርቲክልሶች ሙቭ የሚያደርጉት through anion pore ነው ወይም ካሪየር ፕሮቲኖችን በመጠቀም ካሪየር ፕሮቲንስ የሚባላሉ ሴል ሜምብሬኑ ጋር ኢንተግሬትድ የሆኑ እነዚህ ሴል ሜምብሬን ጋር ኢንተግሬትድ የሆኑ ካሪየር ፕሮቲኖችን ወይም አናዮን ፖርን በመጠቀም ፓርቲክልስ ፍሮም ሃይ ቱ ሎው ኮንሰንትሬሽን ሙቭ ሲያደርጉ ይህንን ፋሲሌትድ ዲፊውዥን እንለዋለን። ሌላው ኦስሞሲስ ምንድን ነው? ኦስሞሲስ ማለት the movement of water molecules. Osmosis is the movement of water molecules when the movement of water molecules from high water potential to a lower water potential. The movement of water molecule or water substances from high water potential to a lower water potential ነው ማለት ነው። ስለዚህ ኦስሞሲስ ማለት የሙቭመንት ኦፍ ወተር ነው። ውሃ ሙቭ የሚያደርገው ከየት ወዴት ነው? ከሃይ ኮንሰንትሬሽን ኦፍ ወተር ቱ ሎር ኮንሰንትሬሽን። ይህን ኦስሞሲስ እንለዋለን። ሌላው አክቲቭ ትራንስፖርት ነው። አክቲቭ ትራንስፖርት ሲባል ኢነርጂ ቤዝድ ነው። የሆነ ጉልበት ይጠይቃል፣ ኢነርጂ ይጠይቃል። ይህ አክቲቭ ትራንስፖርት ለምንድን ነው አክቲቭ ትራንስፖርት የተባለው? ይህ አክቲቭ ትራንስፖርት የተባለው the movement of substance or particles from low to high concentration ነው።
movement of particles or substances from lower concentration to higher concentration substances ከሎው ኮንሰንትሬሽን ወደ ሃየር ኮንሰንትሬሽን በሚሄዱበት ጊዜ ምን ይጠቀማሉ? carrier proteins ስለሚጠቀሙ active transport ይባላል። ስለዚህ using or by using a carrier protein the movement of substances from lower concentration to higher concentration is called active transport ይባላል። active transport ይባላል። ስለዚህ ፐምፕ ያስፈልገዋል። እንደ ፐምፕ የሚያገለግሉት ምኖች ናቸው? carrier proteins እና ሌሎች ሰብስታንሶች ናቸው። እንደ ፐምፕ ነው የሚያገለግሉት። ምክንያቱም ሰብስታንስ ሙቭ የሚያደርገው ከሎው ኮንሰንትሬሽን ስለሆነ ወደ ሃየር ኮንሰንትሬሽን ከሎው ኮንሰንትሬሽን ወደ ሃየር ኮንሰንትሬሽን ስለሆነ። ሌላው ኤንዶሳይቶሲስ ነው። ኤንዶሳይቶሲስ ማለት large particles are engulfed by plasma membrane invaginating and forming a vesicle ፕላዝማ ሜምብሬኑ ከውጭ ሰብስታንሶች ወይም ላርጅ ፓርቲክሎች ወደ ሴሉ አፕሮች በሚያደርጉበት ጊዜ ፕላዝማ ሜምብሬኑ ኢንቫጂኔት ያደርግና ላርጅ ፓርቲክሎችን ወደ ውስጥ ስቦ በማስገባት ቬዚክል መጀመሪያ ኢንቫጂኔት አድርጎ ላርጅ ፓርቲክሎችን ሴል ሜምብሬኑ ከቦ ይዛቸውና ምን ፎርም ያደርጋል? ቬዚክል ፎርም ያደርጋል። ቬዚክል ፎርም አድርጎ ወደ ውስጥ ወደ ሴል ውስጥ ማስገባት ይሄ ኤንዶሳይቶሲስ ይባላል። ሴሎች ከውጭ የሚመጡ ሰብስታንሶችን ሴል ሜምብሬኑ ኢንቫጂኔት በማድረግ ላርጅ ፓርቲክሎችን ቬዚክል ሰርቶ ከቦ ይዛቸዋል ማለት ነው። ከቦ ከያዛቸው በኋላ እነሱን ወደ ውስጥ ያስገባቸው ይህ ፕሮሰስ ኤንዶሳይቶሲስ ይባላል። ሌላው ኤግዞሳይቶሲስ ነው። ኤግዞሳይቶሲስ ማለት large particles are secreted by a vesicle in the cell merging with the plasma membrane to release the substance ሰብስታንሶችን በኢንዶሳይቶሲስ ሴል ሜምብሬን ኢንቫጂኔት አድርጎ ወደ ውስጥ ያስገባቸውን ቬዚክል ፎርም በመስራት የያዘውን ሰብስታንስ ሪሊዝ እንዲያደርጉ ማለት ነው። የያዘውን ሰብስታንስ ከውጭ በኢንዶሳይቶሲስ የገቡትን ቬዚክል ፎርም ተደርጎ የተቀመጡትን ሰብስታንስ ሪሊዝ እንዲደረጉ ወይም ሰክሬትድ እንዲደረጉ የሚደረግበት ፕሮሰስ ነው ኤግዞሳይቶሲስ ማለት። ሌላው የሴል ሜምብሬን ጥቅም ሴል ሲግናሊንግ ነው። ሴል ሲግናሊንግ ሲባል various molecules in the membrane allow the cell to be recognized by hormones, the immune system in animals, and in plants, growth regulator substance such as auxins. ሴል ሲግናሎች እንደ ሪሴፕተር ሆኖ ያገለግላል። ሴል ሜምብሬን ሴሎች various molecule in the membrane allow the cell to be recognized by hormones. ሴሉን ሆርሞኖች ሪኮግናይዝ እንዲያደርጉት በተጨማሪ ሴሉን ኢሚዩን ሲስተማችን ሪኮግናይዝ እንዲያደርጉት በአኒማል ሴል በተጨማሪ በፕላንት ደግሞ ግሮዝ ሬጉሌተር ሰብስታንሶችን እንደነ ኦክሲን አይነቶቹ ሪኮግናይዝ እንዲደረጉ ሴል ሲግናሊንግ ይሰጣል ማለት ነው። ሴል ሲግናሊንግ ይሰጣል። ስለዚህ ሴል ሜምብሬን ምንድነው? በሌላ መንገድ ለሆርሞኖች፣ ለኢሚዩን ሲስተም፣ ለተለያዩ ግሮዝ ሬጉሌተር ሰብስታንሶች እንደ ሪሴፕተር ሆኖ ያገለግላል ማለት ነው። እንደ ሪሴፕተር ሆኖ ያገለግላል። ለምሳሌ ግሮዝ ሬጉሌተር ሰብስታንስ ኦክሲን የምንለው ሆርሞን ነው። ይህ ሆርሞን ፕላንት ሆርሞን ነው። Auxin is a plant hormone produced in a stem tip that promotes cell elongation. ይህ ኦክሲን የሚባለው ሆርሞን በስቲም ቲፕ በስቲሞች ጫፍ ነው ፕሮዲውስ የሚደረገው። ይህ ሆርሞን የፕላንት ሴሎች ኢሎንጌሽን ወይም የቁመታቸው እንዲጨምር አስተዋጽኦ የሚያደርግ ሆርሞን። ይህ ሆርሞን በሚመረትበት ጊዜ እድገቱ እንዲፋጠን ሴሎች ሲግናል ምልክት ይሰጣሉ። ሆርሞኑን ባይንድ በማድረግ ግሮዝ ሬጉሌሽን እንዲኖር ሴል ሲግናሊንግ ይሰጡታል ለዚህ ሆርሞን ማለት ነው። ኢሚዩን ሲስተማችንን በሽታ ተከላካይ
ሰብስታንሶች በተጨማሪ በአኒማል ሴል የሚመረቱ ብዙ ሆርሞኖች አሉ። እነዛ ሆርሞኖች አገልግሎት ሴሎች እንዲጠቀሟቸው እነዛን ሆርሞኖች ባይንድ የሚያደርጉበት ሪሴፕተር አለ። ስለዚህ በብዛት ያ ሪሴፕተር የት ላይ ይገኛል? ሴል ሜምብሬን ላይ በመሆን ለእያንዳንዱ ስፔሲፊክ የሆኑ ሆርሞኖች ኢሚዩን ሲስተሞችና ለተለያዩ ሰብስታንሶች ሲግናል በመስጠት ባይንድ በማድረግ ሴሎች አስፈላጊውን ስራ እንዲያከናውኑበት አስተዋጽኦ ያደርጋል ማለት ነው። ስለዚህ ኦክሲን ፕላንት ሆርሞን ነው። በፕላንት ስቲም ጫፉ ላይ ነው ፕሮዲዩስ የሚደረጉት። የፕላንቱ ስቲም ጫፍ ላይ በመመረታቸው ፕላንቱ ኢሎንጌሽን እንዲኖረው ትልቅ አስተዋጽኦ ያደርጋል ማለት ነው። በተጨማሪ ኦክሲን ሙቭስ ቱ ዘ ዳርከር ሳይድ ኦፍ ዘ ፕላንቱ የፕላንቱ ወደ ዳርከር ሳይዱ ሙቭ በማድረግ በዛ ሳይድ ግሮ እንዲያደርግ አስተዋጽኦ ያደርጋል። ፕላንት ለምሳሌ ላይት የሚያገኘው የፕላንት ፓርት አለ፣ ዳርክ የሆነው የፕላንት ፓርት አለ፣ ብርሃን የማያገኝ። ስለዚህ በብዛት ወደ ዳርከር ሳይዱ እድገት እንዲኖር ወደ ዳርከር ሳይዱ የፀሐይ ብርሃን በማያገኝበት ሳይድ እድገት እንዲኖር ኢሎንጌሽን እንዲኖር አስተዋጽኦ የሚያደርግ የግሮዝ ሬጉሌተር ሰብስታንስስ ነው። ስለዚህ ለተለያዩ ሆርሞኖችና ኢሚዩን ሲስተሞች ሴል ሜምብሬኑ ላይ ሪሴፕተሮች አሉ ሲግናል የሚሰጡ ማለት ነው። ሆርሞኖች ወይም ሰብስታንሶች ወይም ኢሚዩን ሲስተሞች መጥተው ባይንድ እንዲያደርጉ። ሌላው the plasma membrane clearly has a vital role in isolating the cell from its environment whilst allowing necessary exchanges within the environment። ሌላው የፕላዝማ ሜምብሬን ክሊርሊ የሆነ ቫይታል ጥቅሙ ሴሉን ከሌላው ኢንቫይሮንመንት አይዞሌት ያደርጋል። ያ ማለት ምንድነው? መጀመሪያ ያየነው ፖይንት ማለት ነው። the membrane that surrounds and encloses a cell is sometimes called cell surface membrane, but most biologists now refer to the plasma membrane ይሉታል ወይም ሴል ሜምብሬን የሚሉት ማለት ነው። ፕላዝማ ሜምብሬን እየተባለ ነው ሜንሊ ባዮሎጂስቶች የሚጠሩት። ስለዚህ ሰራውንድስ እና ኢንክሎዝ ማለት ሴሉን ከኢንቫይሮንመንቱ አይዞሌት በማድረግ ነሰሰሪ የሆነ ኤክስቼንጆችን ከኢንቫይሮንመንቱ ጋር ያደርጋል። አስፈላጊ የሆኑ ነገሮችን ከኢንቫይሮንመንቱ ጋር ኤክስቼንጅ ያደርጋል። በሲምፕል ዲፊውዥን ሊሆን ይችላል፣ በፋሲሊቴድ ዲፊውዥን ሊሆን ይችላል፣ በኦስሞሲስ፣ በአክቲቭ ትራንስፖርት፣ በኤንዶሳይቶሲስ እና በኤግዞሳይቶሲስ ሰብስታንሶች ወደ ውስጥና እንዲገቡና ከውስጥ ደግሞ ወደ ውጭ እንዲወጡ አስፈላጊውን ሬጉሌሽን ያካሄዳል ማለት ነው ሴል ሜምብሬን። እዚህ ጋር ኪ አይዲያ ተብሎ የተቀመጠውን ነጥብ እናየው። The cell's environment could be fluid inside the body of animal, plant, fungus and algae, or it could be the ocean, a river, a pond, soil, or just about anything you care to think of. The plasma membrane of a cell must isolate the cell from that environment, but at the same time allow exchange with the environment. It allow exchange with the environment. ሴልን ስታዩት the cell environment የሴልን environment ብታዩት የሴል environmentስ ብታዩት could be fluid ሊሆን ይችላል inside the body of animal fluid ሊሆን ይችላል በፕላንትም በአኒማልም በፈንገስ በአልጋም fluid ሊሆን ይችላል ወይም it could be ocean ሊሆን ይችላል እንደምሳሌ a river ወይም a pond ወይም soil ሊሆን ይችላል just about anything you care to think of ማንኛውንም የፈለጋችሁትን ነገር ማሰብ ትችላላችሁ የሴል ኢንቫይሮንመንት ፍሉድ ነው ብላችሁ ታስቡ ትችላላችሁ በአኒማል በፕላንት በፈንገስ ወይም በአልጋይ ወይም ኦሽን ሪቨር ወይም ፖንድ ሶይል ወይም ማንኛውንም ነገር ታስቡ ትችላላችሁ ነገር ግን የፕላዝማ ሜምብሬን ነው ሴሉን ከኢንቫይሮንመንቱ አይዞሌት ወይም ሰራውንድ የሚያደርገው ነገር ግን ከኢንቫይሮንመንቱ አይዞሌት ቢያደርገውም እንደ አስፈላጊነቱ ከኢንቫይሮንመንት ወደ ሴል ውስጥ የሚገቡ ሰብስታንሶችን አሎ ያደርጋል እንደ አስፈላጊነቱ ከሴል ደግሞ ሰብስታንሶች ወደ ኢንቫይሮንመንቱ ሪሊዝ እንዲያደርጉ ይሄንን ስራ የሚሰራ የሴል አውተር ሞስት ከቨር ወይም ሰራውንድ ያደረገው ነው ሴል ሜምብሬን የምንለው ማለት ነው ሌላው what is plasma membrane like የሚለው ነው ፕላዝማ ሜምብሬን ምን ይመስላል What is plasma membrane like? Plasma membrane ምን ይመስላል?
we already found out in Unit 2 that the basis of plasma membrane is a phospholipid bilayer. Unit 2 ላይ እንዳየነው ስለ ፎስፎሊፒድ ስናወራ ፎስፎሊፒድ የሴል ሜምብሬን ስትራክቸራል ኮምፖነንት እንደሆነ አይተናል። But a plasma membrane is much more complex than a simple bilayer. በዩኒት 2 እንዳየነው የፕላዝማ ሜምብሬን ፎስፎሊፒድ ባይሌየር ነው። ነገር ግን ፕላዝማ ሜምብሬን በጣም ከዚህ ፎስፎሊፒድ ከምንለው ባይሌየር ወይም ሲምፕል ባይሌየር በጣም ሞር ኮምፕሌክስ የሆነ ስትራክቸር መሆኑን እንድትገነዘቡ ትፈልጋለሁ። ዩኒት ላይ እንዳየነው ፎስፎሊፒድ ስናወራ ይህ ፎስፎሊፒድ ባይሌየር የሴል ሜምብሬን ወይም የፕላዝማ ሜምብሬን ኮምፖነንት እንደሆነ አይተናል። ነገር ግን ፕላዝማ ሜምብሬንን ደግሞ ዲቴል ብታጠኑት በጣም ኮምፕሌክስ የሆነ ስትራክቸር ነው። ከሲምፕል ባይሌየር በላይ መሆኑን ትገነዘባላችሁ ነው። There have been several models of the structure of the plasma membrane. ብዙ ሞዴሎች አሉ የስትራክቸር ኦፍ ፕላዝማ ሜምብሬን ኤክስፕሌን የሚያደርጉ። ቴብል 4.3 shows some key events in the developing the current model of membrane structure. እዚህ table 4.3 shows some key events in developing the current model of the membrane structure. እና ፊገር 4.19 illustrate this history. እዚህ ጋር ቴብል 4.3 የሚያሳየን ኪ ኢቨንቶች ናቸው። የፕላዝማ ሜምብሬን ስትራክቸራል ሞዴልን ኤክስፕሌን ለማድረግ የተቀመጡ ኪ ኢቨንቶች ናቸው 4.3 የሚያሳዩን። በተጨማሪ ደግሞ ፊገር 4.19 ላይ የምናየው ፊገር 4.19 ላይ የምናየው a timeline of the development of our understanding of the structure of the plasma membrane. plasma membrane a phospholipid bilayer simple bilayer ነው ብለን በዩኒት 2 ኮንሴፕት አይተናል። ነገር ግን የራሱ የሆነ የአንደርስታንዲንግ ታይም ቴብል አለው። ይህን አንደርስታንዲንግ ወይም the development of our understanding of the structure of plasma membrane ነው የሚያሳየው ማለት ነው። እና እነዚህ ነገሮች እናያለን። እዚህ ጋር ቴብል 4.3 ኪ ኢቨንቶችን ስናይ ዓመተ ምህረቱና ኢቨንቱ ተቀምጧል። በ1665 ላይ ምን ተፈጸመ? በ1665 ሮበርት ሁክ ዲስከቨር ሴል። በ1665 ሮበርት ሁክ ሴልን ዲስከቨር አድርጓል። but only see dead cell and has no idea of cell membrane. በ1665 ሮበርት ሁክ ሴልን ዲስከቨር ሲያደርግ ያየው በምኖችን ነው ኦንሊ ዴድ ሴሎችን ነው ያየውና ምንም የሴል ሜምብሬን አይዲያ አልነበረውም። ጭራሽ ስለ ሴል ሜምብሬን ምንም ሐሳቡም አይዲያውም አልነበረውም። በ1895 ቻርልስ ኦቨርቶን shows that the cell membrane is composed of some kinds of lipid. በ1895 ግን ቻርልስ ኦቨርቶን ሴል ሜምብሬንን አንደርስታንድ ማድረግ ችሎ ሴል ሜምብሬን ኮምፖዝድ የሆነው some kinds of lipid composed እንደሆነ ኤክስፕሌን አድርጓል። ስለዚህ በ1895 ሴል ሜምብሬን composed of some kinds of lipid እንደሆነ አንደርስታንድ ተደርጓል። በማን? በቻርልስ ኦቨርቶን። ሌላው 1905 ላይ ላንግሙር proposed a lipid monolayer as the base of the membrane structure. በ1905 ደግሞ ላንግሙር ምን ፕሮፖዝ አደረገ? ሊፒድ ሞኖሌየር የሴል ሜምብሬን ቤዚክ ስትራክቸር ነው በሚል ፕሮፖዝ አደረገ። በ1895 ምንድን ነበር? ሴል ሜምብሬን ኮምፖዝድ የሆነው some kinds of lipid ነበር። ነገር ግን በ1905 ደግሞ ላንግሙር ምን ፕሮፖዝ አደረገ? ሊፒድ ሞኖሌየር ነው የሴል ሜምብሬን ቤዚክ ስትራክቸር ሊፒድ ሞኖሌየር ነው ብሎ ፕሮፖዝ አደረገ። ከ1910 እስከ 1920 evidence accumulated to show that the lipid in the membrane must be a phospholipid. ከ1910 እስከ 1920 በተደረጉ ጥናቶች ኤቪደንሶች ተጠራቅመው ሊፒዱ በሜምብሬን ውስጥ ያለው ሊፒድ ፎስፎሊፒድ ነው የሚል ምን ተደረሰ? ድምዳሜ ላይ ለመድረስ ተቻለ። በ1925 ኢጎርተር ኤንድ
G. Grendel suggests that the plasma membrane is a phospholipid bilayer. ስለዚህ በ1925 E. Gorter and G. Grendel suggest that plasma membrane is phospholipid bilayer ነው ብሎ suggest አደረጉ። ከዛ 1935 ላይ Diffusion and Danieli know that protein are also found in the plasma membrane and suggest a sandwich model. ፎስፎሊፒድ ላይ ዩኒቱ ላይ ስናይ ሳንድዊች ባይሌየር ነው ብለን አይተናል። ስለዚህ በ1935 ዴቭሰን እና ዳንኤሊ ምን አንደርስታንድ አደረጉ? ፕላዝማ ሜምብሬኑ ፕሮቲኖችን ማብረዋሉ በፕላዝማ ሜምብሬኑ ላይ በተጨማሪ ሳንድዊች ሞዴል መሆኑን ሰጀስት አደረጉ ወይም አንደርስታንድ አደረጉ። ከዛ በ1959 based on electron microscopy evidence that appears to support the Davison and Danieli model, G. de Robertson proposes the unit membrane model. He suggests that all membranes are essentially the same. ሁሉም ሜምብሬኖች essentially the same መሆናቸውን ኤሌክትሮኒክ ማይክሮስኮፕ የኤሌክትሮኒክ ማይክሮስኮፕ ኤቪደንስን በመጠቀም የዴቭሰን እና ዳንኤል ሞዴልን ሰፖርት በማድረግ በተጨማሪ የዩኒት ሜምብሬን ሞዴልን ፕሮፖዝ በማድረግ ምንን ሰጀስት አደረገ? all membranes are essentially the same ናቸው ብሎ ፕሮፖዝ አደረገ። በ1935 የዴቭሰን እና ዳንኤሊ know that proteins are also found in the plasma membrane and suggest a sandwich model ነበር። ይህንን በኤሌክትሮን ማይክሮስኮፕ ኤቪደንስ ትክክል መሆናቸውን ሰፖርት በማድረግ የራሱን ጄዲ ሮበርትሰን ፕሮፖዝ ያደረገው the unit membrane model የሚል ፕሮፖዝ አደረገ። በዚህም ይሄ ሞዴል ደግሞ ምን ሰጀስት አደረገ? all membranes are essentially the same ናቸው ብሎ ሰጀስት አደረገ ማለት ነው። ስለዚህ እነዚህ ኪ ኢቨንቶች ከ1665 እስከ 1959 ያሉትን ኪ ኢቨንቶች ነው የሚያሳየው። በተጨማሪ በ1972 ላይ ኤስ.ጄ. ሲንገር and G.L. ኒኮልሰን proposed the fluid mosaic model of the membrane structure. As more and more supporting evidence accumulates, this is essentially the model we accepted today. በአሁኑ ሰዓት አክሴፕት የምናደርገው ሞዴል the fluid mosaic model ነው። ይህ ሞዴል ዲስክራይብ የሚያደርገው the molecular arrangement of the plasma membrane የፕላዝማ ሜምብሬንን molecular arrangement ነው explain የሚያደርግልን። the membrane is the plasma membrane ማለት ነው a mosaic of protein ናቸው። እነዚህ ሞዛይክ ኦፍ ፕሮቲኖች ደግሞ ፍሎት ያደርጋሉ። የት ላይ ነው ፍሎት የሚያደርጉት? ልክ አይስበርግ ሆኖ እነዚህ ፕሮቲኖች ልክ እንደ አይስበርግ በሲ ውስጥ ፍሎት እንደሚያደርገው እነዚህ ፕሮቲኖች በሊፒድ ውስጥ ፍሎት በማድረግ ፍሎት በማድረግ ከውስጥ ወደ ውጭ ሲያዋቸው ምንን ፈጠሩ? ሞዛይክ ፈጠሩ። እንደ ፍሉድ ሆነው እንደ ሲ ፍሉድ ሆኖ የሚያገለግለው በሊፒድ ውስጥ ፕሮቲኖቹ ተንሳፈው ማለት ነው። ያ ማለት አይስበርጉን በሲ ውስጥ እንደምናየው። ስለዚህ ምን ተፈጠረ ማለት በፍሉድ ውስጥ የሚገኙት ፕሮቲኖች ምንን ፈጠሩ ማለት ነው? ፍሉድ ሞዛይክ ሞዴልን ፈጠሩ ማለት ነው። ፍሉድ ሞዛይክን ፈጠሩ። ፍሉዱ ማን ነው? ሊፒድ ነው። ሞዛይኩን የፈጠሩት ደግሞ ፕሮቲኖች መሆናቸውን ኤክስፕሌን ተደረገ። መቼ? 1972 ኤስ.ጄ. ሲንገር and G.L. ኒኮልሰን proposed the fluid mosaic model of the membrane structure. As more and more supporting evidence accumulate, this is the model we accepted today. በአሁኑ ሰዓት አክሴፕት የምናደርገው ሞዴል ይህን ሞዴል ነው። ስለዚህ እስከ 1972 እነዚህ ኪ ኢቨንቶች ተከናውነዋል ማለት ነው። መጀመሪያ በ1665 ሮበርት ሁክ ሴልን ዲስከቨር ሲያደርግ
ዴድ ሴሎችን ብቻ ነበር ያየው። ምንም አይዲያ አልነበረውም ስለ ሴል ሜምብሬን። በ1895 ቻርልስ ኦቨርተን ሴል ሜምብሬን ኮምፖዝድ የሆነው ከሰም ካይንድስ ኦፍ ሊፒድ መሆኑን ኤክስፕሌን ማድረግ ቻለ፣ አንደርስታንድ ማድረግ ቻለ። በ1905 ላንጊሙር ምን ፕሮፖዝ አደረገ? ሊፒድ ሞኖ ሌየር ነው የሜምብሬኑ ቤዚክ ስትራክቸር ብሎ ፕሮፖዝ አደረገ። ከ1910 እስከ 1920 ኤቪደንሶች አኮሙሌት እየሆኑ ምንን ማሳየት ቻሉ? the lipid in the membrane must be ፎስፎሊፒድ ነው። ስለዚህ ፎስፎሊፒድ ነው ሊፒድ ውስጥ በሜምብሬን ውስጥ የሚገኘው ፎስፎሊፒድ ነው የሚለው ፕሮፖዝ የተደረገው ከ1910 እስከ 1920። በ1925 ኢጎርተር ኤንድ ጂ ግሬንደል ምን ሰጀስት አደረገ? the plasma membrane is a phospholipid ባይሌየር መሆኑን በ1935 ዴፍሰን ኤንድ ዳንኤል ደግሞ ምን ሰጀስት አደረጉ? ምንን አንደርስታንድ አደረጉ? ፕሮቲን also found in plasma membrane ፕሮቲኖች በፕላዝማ ሜምብሬን አሉ። ስለዚህ በተጨማሪ ደግሞ ሳንድዊች ሞዴልን ኤክስፕሌን አደረገ። ስለ ሳንድዊች ሞዴል ፎስፎሊፒድ ስንነጋገር ዩኒት 2 ላይ ያየ ነው ማለት ነው። ሌላው በ1959 ቤዝድ ኦን ኤሌክትሮን ማይክሮስኮፕ የማይክሮስኮፕ ኤቪደንስ በመጠቀም የዴቭሰን እና ዳንኤል ሞዴል ትክክል መሆኑን ሰፖርት አደረገ። ማን? ጄዲ ሮበርትሰን እና ምንም ፕሮፖዝ አደረገ? the unit membrane model ፕሮፖዝ አደረገልን። he suggests that all membranes are essentially the same ሁሉ ሜምብሬኖች essentially the same መሆናቸውን ፕሮፖዝ አደረገልን። እዚህ ጋር ፊገር 4:19 የሚያሳየን ታይም ላይን ኦፍ the development of our understanding of the structure of the plasma membrane ነው። ሰብለ ፕላዝማ ሜምብሬንን ያለን አንደርስታንድ ታይም ላይን ነው የሚያሳየን። ይህ ታይም ላይን በ1880 እስከ 1990 ባለው ኦቨርተን ምንድነው ሊፒድ ባይፖላር እና ሊፒድ ኔቸር ኦፍ ሜምብሬኑን ኤክስፕሌን ተደርጓል። የሊፒድ ኔቸር ኦፍ ሜምብሬን ፖላር ኤንድ ነን ፖላር ሪጅን እንዳለው ማለት ነው። ፖላር የሚባሉት ምኖች ናቸው? ፎስፌት ኮንቴኒንግ ሄዱ ነው ፖላር የሚባለው። ፎስፌት ኮንቴኒንግ ሄዱ የዚህ የሊፒዱ ፎስፌት ኮንቴኒንግ ሄዱ ነው። ነን ፖላር ሄድ የሚባለው ግን ምንድነው? ነን ፖላር ሄድ የሚባሉ ቱ ፋቲ አሲድ ቴሎቹ ናቸው። የቱ ፋቲ አሲድ ቴሎቹ ናቸው። እነዚህ ቱ ፋቲ አሲድ ቴሎቹ ምኖች ናቸው? ሃይድሮፎቢክ ናቸው። ከውሃ ጋር ሚክስ የማይሆኑት። ፖላር ግን ሃይድሮፊሊኮቹ ከወተር ጋር ሚክስ የሚያደርጉት ሄዶች ናቸው። ስለዚህ ፖላር ኤንድ ነን ፖላር እንዳለው ሊፒድ ኔቸር ኦፍ ዘ ሜምብሬን ፖላር ሪጅን እና ነን ፖላር ሪጅን እንዳለው ሊፒድ አይደንቲፋይ ተደርጓል ማለት ነው። ይህ ያ ማለት ምንድነው? ፎስፎሊፒድ ነው። ይህ ፎስፎሊፒድ ምን አለው? ፓራለል የሆኑ ሮዎች አሉ ማለት ሁለት ሮዎች አሉ። ፓራለል የሆኑ ሮዎች አሉ። ይህ ፓራለል የሆኑ ሮዎች ከላይና ከታች በመሆን ምን ፈጠሩ? ባይሌየር ፈጠሩና በአጠቃላይ ሁለት ሄዶችን ፕሮሰስ አደረገ ወይም ሁለት ሪጅኖችን ፕሮሰስ አደረገ። አንደኛው ፖላር ሪጅን፣ ሌላው ነን ፖላር ሪጅን ተባለ ማለት ነው። ፖላር ሪጅን የሚባለው የትኛው? ፎስፌት ኮንቴኑ ሄዲንጉ ነው። ፎስፌት ያለበት ሄዱ ፖላር ሪጅን ተባለ። በተጨማሪ ሃይድሮፊሊክ ነው። ሃይድሮፊሊክ ማለት ወተር ላቪንግ ነው። ስለዚህ ከውሃ ጋር ሚክስ ያደርጋል። ይህ ሜምብሬን ይህ ፖላር ሪጅኑ ፌስ የሚያደርገው ምንድነው? የሜምብሬኑን ሰርፌስ ነው ፌስ የሚያደርገው። የሜምብሬኑን ሰርፌስ ፌስ ያደርጋል ማለት ነው። ነን ፖላር የተባለው ግን ቱ ፋቲ አሲድ ቴሎቹ ናቸው። እነዚህ ሁለት ፋቲ አሲድ ቴሎች ሃይድሮፎቢክ ናቸው። ሃይድሮፎቢክ ማለት ወተር ሄዲንግ ናቸው። ዱ ኖት ሚክስ ዋተር ከወተር ጋር ሚክስ አያደርጉም። ስለዚህ ፕሮጀክት ኢንቱ ዘ ኢንቴሪየር ኦፍ ዘ ሜምብሬን ነው። ኢንቴሪየር ኦፍ ዘ ሜምብሬን ነው ፕሮጀክት የሚያደርጉት። ስለዚህ ኦቨርተን ፖላር ኤንድ ነን ፖላር መሆናቸውን ለማሳየት ሞክሯል ማለት ነው። ከ1880 እስከ 1900 ባለው ኢን ዘ ሚድል አካባቢ ማለት ነው። ወደ አራውንድ 1895 አካባቢ ማለት ነው። 1895 አካባቢ ሌላው ላንጊሙር ነው። ላንጊሙር ምንን አየ? ሊፒድ ሞኖሌየር ነው አለ። ሊፒድ ሆኖ ሞኖሌየር ነው። ይህ ያልኳችሁ ኦቨርተን ኤክስፕሌን ያደረገው ፖላር ኤንድ ነን ፖላር ሪጅን መሆናቸውን እንትናል እንጂ ፖላር እና ነን ፖላር ሪጅን የተባለው ፎስፎ ሊፒድ ባይሌየሩ መሆኑን አልተገነዘበም።
በሰዓቱ እሱ ያስቀመጠው ምንድነው ቻርልስ ኦቨርተን ያስቀመጠው ምንድነው the cell membrane is some kinds of lipid ነው some kind of lipid which kinds of lipid መሆኑን ግን ኤክስፕሌን አላደረገም ኖርማሊ በሂደት ግን ታውቋል ምን አይነት ሊፒዶች ናቸው ፎስፎሊፒድ መሆኑ በሰዓቱ ግን ኦቨርተን ሊፒድ መሆናቸው ሊፒድ ሆኖ ፖላር እና ነን ፖላር እዚህ ጋር እኔ ለማስረዳት የፈለኩት ፖላር ምንድነው ነን ፖላር ያስባላቸው ምንድነው የሚባለው ከረንት የሆኑ ግኝቶችን ኤክስፕሌን ያደረኩላችሁ እንጂ በሰዓቱ አሁን የጠቀስኩላችሁ ነጥብ ኦቨርተን አንደርስታንድ አድርጎታል ማለት እንዳልሆነ እንድትገነዘቡ ትፈልጋለሁ እዚህ ጋር ላንጊሙር ስትመጡ ላንጊሙር ሊፒድ ሞኖሌየር ነው ብሎ ነው ኤክስፕሌን ያደረገው ላንጊሙር it is a lipid monolayer ነው some kinds of lipid ነው ተብሎ ቻርልስ ኦቨርተን ፕሮፖዝ ያደረገውን ላንጊሙር ግን ሊፒድ ሞኖሌየር ነው ብሎ አስቀመጠ መቼ አራውንድ 1905 ማለት ነው በቀይ የሚያሳየው 1905 ነው ሌላው ሊፒድ ባይሌየር ነው ብሎ ጎርተር እና ግሬንደል ምንን አሳዩ ሊፒድ ባይሌየር ነው ሊፒድ ባይሌየር ነው ማለት ፓራለል ሮዎች አሉ ከላይና ከታች ሆነ ፓራለል ሮዎች አሉ እዚህ ጋር ሊፒድ ሞኖሌየር ሲባል ከላይ ያለው ሌየር ነው የተቀመጠው ሞኖሌየር ከታች ያለው ሌየሩን አይቀመጥ እንደዚህ እንደ ጅራት ነው የምታዩዋቸው እንደ ቴል ሆኖ የምታዩዋቸው የፋቲ አሲድ ቴሎቹ ናቸው ከታች ያለው ሌየር አላስቀመጠም ላንጊሙር ነገር ግን ጎርተር እና ግሬንደል ምናምን ሊፒድ ባይሌየር ነው ከላይም ከታችም አለ ፓራለል ሮውስ አሉ በመሃል ምን አሉ ቴሎቹ አሉ በሂደት እነዛ ቴሎች ምንድናቸው የፋቲ አሲድ ቴሎች ናቸው ነው ከላይና ከታች የምናየው ሊፒድ ባይሌየር የፎስፎሊፒድ መሆኑን ደግሞ በሂደት እየታወቀ እንደመጣ ነው እንድትረዱ የምፈልገው ስለዚህ ላንጊሙር በ1905 ሊፒድ ሞኖሌየር ነው አለ በ1910 እስከ 1920 ደግሞ ኤቪደንሶች ምንድነው ፎስፎሊፒድ መሆኑ ኤክስፕሌን ተደረገ ማለት ነው ፎስፎሊፒድ መሆኑ ኤክስፕሌን ተደረገ ማለት ነው ከሊፒድ ሞኖሌየር ወደ ምን መጣን ማለት ነው ፎስፎሊፒድ ነው የሚባለው ከ1910 እስከ 1920 አይደንቲፋይ ተደረገ መጨረሻ ላይ ጎርተር እና ግሬንደል ማለት ነው ጎርተር እና ጂ ግሬንደል ምንን ሰጀስት አደረጉ ፕላዝማ ሜምብሬን በ1925 ማለት ነው በ1925 ይህ የምታዩት ፕላዝማ ሜምብሬን ፎስፎሊፒድ ባይሌየር ነው ከላይና ከታች የምታዩት ፎስፎሊፒድ ባይሌየር ነው ስለዚህ በ1995 ኦቨርተን ሴል ሜምብሬን some kinds of lipid ነው ያለው ምን አይነት ሊፒድ ነው ፎስፎሊፒድ ነው ፖላር እና ነን ፖላር ሪጅን ብሎ ያስቀመጣቸው እነዚህ ነው ማለት ነው ከላይ የምታዩት ፖላር ሪጅን ነው ከላይና ከታች ያሉት ፖላር ሪጅን ሲሆን በመሃሉ ያሉት ነን ፖላር ሪጅኖች መሆናቸው ነው በሂደት የታወቀው ማለት ነው ሌላው በ1940 around 1940 almost ከፍ ብሎ በቀይ የሚያሳያቸው 1935 ነው የሚያሳየው ዳቪሰን ኤንድ ዳንኤሊ ምንን ሰጀስት አደረጉ ሊፒድ ባይሌየር ፕላስ ፕሮቲኖችም አብረዋል ሊፒድ ባይሌየር ሆኖ ፎስፎሊፒድ ባይሌየር ሆኖ ሊፒድ ባይሌየር ሆኖ በተጨማሪ ሊፒድ ባይሌየር ፕላስ ፕሮቲኖችም አሉ የሚለው ሰጀስት አደረጉ ከዛ ማን መጣ ሮበርትሰን ጄዲ ሮበርትሰን መቼ በ1959 አራውንድ 1959 ላይ ምን አለ ዩኒት ኦፍ ሜምብሬንን ሰጀስት አደረገና የዳቪንሰንና የዳንኤልን ግኝት በኤሌክትሮን ማይክሮስኮፕ ሰፖርት በማድረግ ሴል ዩኒት ሜምብሬን የሚለውን አይደንቲፋይ አደረገ ዩኒት ሜምብሬን ምን ነው ሰጀስት የሚያደርገው all membranes are essentially the same የሚለው ማለት ነው ከዛ በ1972 አካባቢ ሲንገር ኤንድ ኒኮልሰን ምንን ሰጀስት አደረጉ ፍሉድ ሞዛይክ ሞዴልን ሰጀስት አደረጉ ይህ ፍሉድ ሞዛይክ ሞዴል ነው nowadays the most accepted የሆነ ሞዴል ማለት ነው ስለዚህ እነዚህ ሞዴሎችን ስናያቸው እዚህ ጋር ደግሞ ሜምብሬን ፕሮቲን ስትራክቸሮች አሉ እና አልፋ ሄሊክስ ያልነው የፕሮቲን ስትራክቸሮች ሁሉ አሉ እነዚህ ነገሮች ሁሉ ተካተው በ2000 አንዊን ኤንድ ሄንደርሰን ከ1980 እስከ 2000 ባለው ደግሞ እና አንዊን እና ሄንደርሰን እነምን ስለና አልፋ ሄሊክስ እና ሜምብሬን ፕሮቲን ስትራክቸሮች አይደንቲፋይ ተደርገዋል ማለት በማን በአንዊን እና በሄንደርሰን
ስለዚህ እነዚህ ኪ ኢቨንቶች ናቸው። ስለዚህ ሞስት አክሴፕትድ የሆነው the fluid mosaic ሞዴል ስለሆነ ኢን ዲቴል fluid mosaic ሞዴል ምንድነው የሚለውን በቀጣዩ ቪዲዮአችን እናየዋለን። ግልጽ ያልሆነላችሁ ጥያቄ ካለ በእነዚህ በሴል ሜምብሬን ወይም ፕላዝማ ሜምብሬን ወይም በሴል ሰርፌስ ሜምብሬን ጥያቄ ልጠይቁን ትችላላችሁ። በቀጣዩ ቪዲዮ እስከምንገናኝ ድረስ ማለትም the Diffusion and Danieli ሞዴል የሚለውና ሌሎች ሞዴሎችን ይዘን በመንቀርብበት ቪዲዮ እስከምንገናኝ ድረስ እንደተለመደው ቻናላችንን ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። በቀጣዩ ቪዲዮ እስከምንገናኝ ድረስ ቻው፣ እናመሰግናለን።